ከተማዋ የተንሰራፋውን ልመናን ለመቅረፍ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ትኩረት ሰጥቶ እየሰራ ነው ብሏል። በተለይ ይህን ችግር በዘላቂነት ለመፍታት ሰጪውን መቅጣት የሚያስችል የህግ ረቂቅ እየተዘጋጀ ነው ብሏል። የሰጪዎቻችን ባህል የዜጎች ባህል መቀየር አለበት፣ መስጠት የለብንም። የህግ ረቂቅም ተዘጋጅቶ ለፍትህ ቢሮ አሁን በአሁኑ አቃቤ ህግ ቢሮ ቀርቧል። ምክንያቱም ህጉን ተግባራዊ እስካላረግን ድረስ ሰጪዎቹን የቀጣን መሄድ ካልቻለን ልመና ይቀጥላል። ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች። አንድ አስገራሚ ዜና ከዋልታ ላይ ሰምተን ነበርና ያንንም ከሰማን በኋላ በዛ ዜና ዙሪያ አንዳንድ ሐሳቦችን ልናካፍላችሁ ነው። በከተማችንም ይሁን በሀገራችን ዘላቂ መፍትሄ የማያመጡ የችኩል ውሳኔዎች ሲተላለፉ እና ሲፈጸሙ ሰምተናል። እንደውም በቀደም በሞተር ሳይክል የሚሰርቁ ሌቦችን ለመከላከል በአዲስ አበባ ያሉ ሞተሮች ሁሉ በከተማዋ ምክትል ከንቲባ ታከለ ኡማ እገዳ ተደርጎባቸው ከፍተኛ መነጋገሪያ ሆነው ቆይተዋል። አሁንም ያነጋገሩ ይገኛሉ። ይሄ አዲሱ ቀደም የሰማችሁት ነገር ደግሞ እጅግ ይለያል። ልመናን ለማስወገድ ሰጪውን ወይም መጽዋቹን መቅጣት አለብን ትላለች ወይዘሮ ዓለም ፀሐይ። የናንተን ባናቀም እኛ ግን ነገሩ እጅግ ግራ አጋብቶናል። ጫማ ስለጠበበኝ እግሬን ቆርጬ ላሳንሰው አይነት የማይመስል ግራ የሚያጋባ ውሳኔ ነው የሚመስለው። በመጀመሪያ ደረጃ መለመን ወንጀል አይደለም፣ ሊሆንም አይችልም። ምክንያቱም አንድን ሰው ለምን ቸገረህ፣ ለምን ደሃ ሆንክ ብሎ የመጠየቅ ሞራል ብቃት ማንም ሰው የለውም። የሰው ልጅን ምጽዋት መጠየቅ እጅግ የሚያስጨንቅ አሳፋሪ ጉዳይ ነው። አጭበርባሪ ሌቦችን እንተውና ስለ እውነተኛ የችግር ልመና እናውራ። ማንም ሰው ሊያደርገው የማይፈልገው ነገር ቢኖር ከመጀመሪያዎቹ ተርታ ሊመደብ የሚችል አዋራጅ ተግባር ነው ልመና። ብዙ ሰው የሚለምነው ተቸግሮ ግራ ገብቶት የሚይዝ የሚጨብጠውን አጥቶ ነው። እንዳልኳችሁ ሆን ብለው ለማጭበርበር ስለሚለምኑ አይደለም እኛ እናወራው፣ ስለቸገራቸው ለማኞች ብቻ። ኢትዮጵያ ደሃ ሀገር ስለሆነች ደሃ ህዝብ ይኖርባታል። በአብዛኛው የቀን የዕለት ጉርሱን ማግኘት የተሳነው ብዙ አለ። ሁኔታው ስለሚያሳፍር ደፍረው ያልወጡ ብዙ የጨነቃቸው በልባቸው ግን ልመናን እንደ አንድ አማራጭ ያሰላሰሉ ብዙ ሰዎች አሉ። ደሃን ስራ ሳንሰጠው የዕለት ተዕለት የዋጋ ንረት እያመጣን እንዴት አድርገን ነው አትለምኑ የምንለው? እጅግ የማይሆን ነገር ነው። አትለምኑ ለማለት ለዜጎቻችን በነፍስ ወከፍ ወርሃዊ ክፍያ ለዋና ዋና ሁነቶች የመክፈል አቅም ሊኖረን ይገባል። እኛ ግን የለንም ደሃ ስለሆንን። ቤት የመከራየት አቅም የሌለው መሬት ላይ አትኑር አይባልም። መብላት ያልቻለን ሰው በረሃብ ሙትም አይባልም። መንግስት እንኳን ባይተባበራቸው የገዛ ዜጋቸው እንዳያግዛቸው ህግ ማውጣት ከስድብ አይተናነስም። በኢትዮጵያ ባህልም ይሁን ሃይማኖት ምጽዋት መስጠት የተለመደ ነው። ይህን በባህል የሚያስመሰግን በሃይማኖት ደግሞ የሚያጸድቅ ሥራ መንግስት መጥቶ ወንጀል ማድረግ አይችልም። በእኛ ግምት ይህን ለማድረግ የሚያስቡ በትክክል ሁኔታውን ያላጤኑ የቆሸሸን ገላ በንጹህ ልብስ ለመሸፈን የሚጥሩ ባለስልጣን ተብዬ ተግባር ነው። አስቡት እንግዲህ ለምሳሌ አያቴ ከእሁድ ቤተክርስቲያን መልስ ወይም ደግሞ አጎቴ ከጁማአ መልስ እንደው ለአንዱ ምስኪን ምጽዋት ያደርጉ ቢገኙ ሊታሰሩ ወይም ሊቀጡ ይችላሉ ማለት ነው። ከዚህ በላይ መንግስት ሌላ ስራ የለውም? ስለ ከተማዋ ውበትና የጎዳና ምስል የምናስበው ህዝቡ በልቶ ጠግቦ ሲያድር ብቻ ነው። እንደዚህ አይነት ለማመን የሚከብድ ለመስማትም ከሚያሳፍር ዜና ይሰውራችሁ። እንደኛ አስተሳሰብ ይሄ ጉዳይ አንገብጋቢ አይደለም። ልመና የታሪካችን አንድ አካል ነው። በነገራችን ላይ ሀገራችን እኮ ትልቅ ለማኝ ነች። በአንድ አጋጣሚ እንደውም ጠቅላይ ሚኒስትራችን ልመና ይሳካልኛል ብለውን ነበር። ልመናን በሚመለከት ግን እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ ሰራለሁ። ታዲያ ትልቋን ለማኝ ሀገራችንን ይዘን እነዚህን ፍኝ የማይሞሉ ምስኪን ዜጎች ማጨናነቅ ብሎም ምጽዋት ሰጪውን ማሸበር ተገቢ ነው? እባካችሁ የመንግስት ሚዲያ ጋዜጠኞች እንደዚህ አይነት ፉርሽ ወሬ ኃላፊዎች ሲናገሩ ተገቢ ጥያቄ ጠይቁ። ዝም ብላችሁ አትቀመጡ። ድሆች ያለ ምጽዋቾች አይኖሩም።
ደህንነትን ያጥፋልን መጽዋቾችንም ያበርክትልን አድማጮቻችን እንግዲህ የኛ ሐሳብ ይሄ ነው የእናንተን ደሞ አካፍሉን አንዳንድ ጊዜ የማይመስሉ ነገሮች ብዙ እየሰማን ነውና ያው ሐሳባችንን በነጻነት ንግለጽ እናንተም ኮሜንት ላይ በማጋራት የምታስቡት ነገር ንገሩን በተረፈ ስለምታደምጡን ሁሌም ከኛ ጋር ስላላችሁና መሰግናለን ላይክ ሼር ሰብስክራይብ አድርጉ መልካም ጊዜ EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን